አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የአብሽ ሻይ እንሰራለን ማለት ነው። ብስሚላ ዝልግ ሁለት የሹርባ ማንኪያ አብሽ እጨምራለሁ ማለት ነው። ከዛ ይሄንን ቆንጆ አርጌ አጥበዋለሁ ማለት ነው። አጥቤው ልመለስ። ይህ ውዶች የቆንጆ አርጌ አጥቤዋለሁ። መጀመሪያ ላይ ግን የሆነ ጠጠር ነገር እንዳይኖረው መልቀም ይኖርብናል። እኔ መጀመሪያ ላይ ለቅሜዋለሁ ማለት ነው። ቆንጆ አርጌ አጥቤዋለሁ። አሁን በውሃ ዘፈዝፈዋለሁ ማለት ነው። አሁን ይሄን ይመስላል። እንደዚህ አርጌ ውሃ አድርጌበታለሁ። ከዛ እናሳድረዋለን ማለት ነው። እንደዚህ አድርገን አሳድረን ነው የምናፈለው ማለት ነው። ሌላኛው ደግሞ አምስት አድርገን እናፈላለን ማለት ነው። እንግዲህ ውዶችዬ ይሄኛውን ደግሞ ለማዘጋጀት ጣዋ ላይ እናደርግና የምንፈልገውን ያህል መጠን አብሽ እንጨምራለን ማለት ነው። ቢስሚላ እኔ ሁለት የሾርባ ማንኪያ ነው የምጨምር። አሁን እንደዚህ አድርገን ሞቅ ሞቅ ነው የምናደርገው። በጣም አናምሰው ማለት ነው። ሙቀት እንዲኖረው ብቻ ነው። ብዙ አናምሰው። ግድግዳችን እየሄደን ይመስላል። አሁን ይበቃዋል እንደዚህ እንደዚህ ይበቃዋል ማለት ነው። ጨርሻለሁ። እንግዲህ ውዶችዬ ይህንን ይመስላል። አሁን ይህንን ትናንትና አጥቤ ውሃ ላይ እየዘፈዘፍኩት አለ ማለት ነው። ይህን ለብቻ ነው የማደርገው ማለት ነው። ውሃውን ግን እደፋለሁ። ይሄው ያደረው ውሃ ደፍቻለሁ። ከዛ እዚህ ላይ አደርጋለሁ ማለት ነው። ይሄ ደግሞ አሁን ያመስኩት ነው ማለት ነው። ይህንንም እዚህ ላይ ጨምራለሁ ማለት ነው። ከዛን ውዶች የምፈልገውን ያህል መጠን ውሃ እጨምራለሁ። ለሁለት ሹርባ ማንኪያ ሁለት ኮብ ይሆን የምናደርግ የፈላ ውሃ ነው የጨመርኩበት እኔ። ለዚህም እንደዛው የፈላ ውሃ ብናደርግበት አሪፍ ነው። እንደዚህ አድርገን እናፈላለን ማለት ነው። ይህንን ይመስላል ማለት ነው። ይህም እየፈላለን ነው። ይሄ ውዶች ይህንን ይመስላል። ልክ እንደዚህ ሆኖ ፈልቶልናል። ይበቃዋል፣ እናጠፋዋለን ማለት ነው። ይህም ልክ እንደዚህ ሆኖ ፈልቶልናል። ይበቃዋል ማለት ነው። እናጠፋዋለን። እንግዲህ ውዶች ይህንን ይመስላል። ሁለት አይነት የሻሂ አሰራር የአብሽ ሻይ አሰራር ይህንን ይመስላል ማለት ነው። ሰርታችሁ ቅመሱ፣ ትወዱታላችሁ። ከተመቻችሁ ደግሞ ስኳር ማድረግም ትችላላችሁ። እኔ ምንም ነገር አልጨምርኩበትም፣ ወይም ማር መጨመር። ቅርንፉድ ደግሞ ጨምሬበታለሁ። እናንተ ከፈለጋችሁ ጨምሩበት ማለት ነው። ይህንን ይመስላል እንግዲህ የአብሽ ሻይ አሰራር ማለት ነው። ከተመቻችሁ ቪዲዮ ሰብስክራይብ፣ ላይክ፣ ሼር አስተያየታችሁን ከታች አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።